በቅርቡ ኢትዮጵያ ውስጥ ታትሞ ለንባብ በበቃውና የአጼ ዮሐንስን ገድል ጨምሮ በኢትዮጵያ ነገስታት ታሪክ ዙሪያ የሚያጠነጥን አነጋጋሪ መጽሐፍ ላይ ያተኮረ ቅንብር ነው የምሽቱ ውይይት ትኩረት። ከመጽሐፉ ደራሲ መምህር ገብረ ኪዳን ደስታ ጋር ዘጋቢያችን ግርማይ ገብሩ ያደረገው ውይይት በቀዳሚነት ለጥቆም ከጸሐፊ ጋር የተካሄደውን ቃለ ምልልስ ተንተርሶ ከታዋቂ የታሪክ ምሁር ጋር የተደረገ ሌላ ቃለ ምልልስ በተከታታይ ይቀርባሉ። መምህር ገብረ ኪዳን ለመጀመሪያ ህል ይህ መጽሐፍ ለምንድን ነው የተጻፈው? ይህ መጽሐፍ የተጻፈበት ዋናው ምክንያት እስከዛሬ ድረስ የኢትዮጵያ ታሪክ እየተባለ ተጽፎ የምናገኘው ታሪክ በሙሉ በአንድ አቅጣጫ ለአንድ ውሱን ስርዓተ ማህበር የሚያገለግል የኢትዮጵያ ህዝቦች ታሪክ ነው ብዬ አላምንም። ስለዚህ እስካሁን ድረስ ይህንን የተሳሳተና አንድ አቅጣጫ ይዞ ለዘመናት የቆየ አመለካከት ተቀብሎ ከማስተጋባት በስተቀር የተሳሳተውን ለማቃናት የሚተጋ ሰው እስካሁን ድረስ እኔ ስላላጋጠመኝ፣ እኔ በበኩሌ የአቅሜን ያህል በተወሰነ መልኩ በአጼ ዮሐንስ ላይ የተነጣጠረውን የተሳሳተ አመለካከት አስቀምጨ ለትውልድ ለማስተላለፍ ስለፈለግኩ ነው። በአሁኑ ዘመን ያሉት ጸሐፊያን ስላለፈው ታሪክ በተለይ ደግሞ ስላለፉት ነገስታት ገድል ሲጽፉ የተሳሳተ የብሔርተኝነት ወገናዊነት ያንጸባርቃሉ። መምህር ገብረ ኪዳን ከዚህ ስሜት ምን ያህል ነጻ ሆነው ይህንን መጽሐፍ እንደጻፉትና ይህንን መጽሐፍም ለመጻፍ ዋቢ የተጠቀሙባቸው መጽሐፍት እና ሌሎች መረጃዎች እስኪ ጥቀሱልኝ። እስካሁን ድረስ የተጻፉ ታሪኮች በአንድ አቅጣጫ ለተወሰነ አመለካከትና ህብረተሰብ የሚያግዝና የሚያጠናክር የሚያጎላ ታሪክ ነው ብያል። ስለዚህ እነዚህ ሰዎች ስለ ራሳቸው ነው የጻፉት። እኔ ደግሞ ስለ ራሴ አካባቢ ስለማቀው ስለ ራሴ ወገኖች ስጽፍ ጠባብ አመለካከት ነው የሚሉ ከሆነ አሁንም እኛ በቀየስ ነው ብትቀጥል ነው የሚሻለው እያሉ ሊያግባቡኝ እየፈለጉ መሆናቸውን እንማቀው። ስለዚህ የሚፈርደኝ ታሪክ ነው እንጂ ግለሰቦች በሜዳ የሚናገሩት አይደለም። የጻፍኩት ጽሑፍ የተለያዩ ታሪክ ጸሐፊዎች መሰረት አድርጌ አባቶችን፣ አያቶችን ለእኔ ከትግራይ ህዝብ በላይ ምንጭ የሚሆነኝ የለም። የተጠቀሱ መጻሕፍት መጽሐፉ ላይ ማየት ይቻላል። ስጽፍ በእያንዳንዱ ገጽ ያለው አረፍተ ነገር መጽሐፍ አለው። ሰውም ከሆነ ሰው ጠቅሳለሁ እንጂ ዝም ብዬ ሾላ በድፍን የጻፍኩት አይደለም። በሊቃውንት በምሁራን ተገምግሞ ተቀምሮ የኢትዮጵያ ታሪክ በሚል ካልተቀረጸ በስተቀር ከ1270 ፈረንጅ አቆጣጠር ጀምሮ ከይኩና አምላክ ጀምሮ እስከ ደርግ ውድቀት ያለው አመለካከት አንድ ነው። ስለዚህ ያ ስርዓት አሁንም በስልጣን ላይ የሌለ ቢሆንም የበላይነቱ አመለካከት አሁንም እንዳለ ነው። ይሄ መቀጠል የለበትም። ያለፈውን ትውልድ ስናነሳ መጥፎ አሻራዎቻችን የምንላቸው ነገሮች አሉ፣ ጥሩ ነገሮች እንዳሉ ሆነው በተለይም ወደ ሚሊኒየም ማገባደጃ አካባቢ የመበታተን አደጋ እስከ መፈጠር ድረስ የደረሰበት ነገር ነበርና የእነዚህ ነገሮች አጠቃላይ መነሻ ምንድን ነው ማለት እንችላለን? ለረጅም ጊዜ የቆየ የኢኮኖሚና የፖለቲካ ስርዓት የኋሊት ጉዞ ነው የነበረው። በአጠቃላይ ሲታይ ለረጅም ጊዜ ምናልባት ወደ 1000 ዓመታት የሚጠጋ ወጣ ገባ እያለ ያለፈውን ትውልድ ስናነሳ መጥፎ አሻራዎቻችን የምንላቸው ነገሮች አሉ፣ ጥሩ ነገሮች እንዳሉ ሆነው በተለይም ወደ ሚሊኒየም ማገባደጃ አካባቢ የመበታተን አደጋ እስከ መፈጠር ድረስ የደረሰበት ነገር ነበርና የእነዚህ ነገሮች አጠቃላይ መነሻ ምንድን ነው ማለት እንችላለን? ለረጅም ጊዜ የቆየ የኢኮኖሚና የፖለቲካ ስርዓት የኋሊት ጉዞ ነው የነበረው። በአጠቃላይ ሲታይ ለረጅም ጊዜ ምናልባት
ወዳን ሻመታት የሚጠጋ ወጣ ገባ ይያለ ንጉስ መንሊክ ሸዋዊ አመለካከት እንጂ ኢትዮጵያዊ አመለካከት አልነበራቸው። የሸዋ ስርዓት ከስብስቴ ነጋሲ ጀምሮ ለመቶ 50 ዓመት ያህል ተነጥሎ የቆየ ክልል እንደመሆኑ መጠን ኢትዮጵያን እንደ ተወዳዳሪ አገር እንጂ ራሱን ኢትዮጵያ ውስጥ የሚከት አመለካከት አልነበረው። በዚህ ምክንያት ንጉስ ምኒልክ አጼ ዮሐንስን ከተለያዩ ጠላቶች ጋር ተሻርኮ በመጣል የሸዋን ልዕልና ለማስፈን ነበር ሲታገል የነበረው። ከጣሊያን ጋር በአባ አማሲያስና በኮንተ አንቶኒሊ በኩል አንኮበራ አካባቢ ልጥ ማረፊያ የሚባለው የስለላ ማዕከል ከፈተላቸው ለጣሊያኖች። ልጥ ማረፊያ ላይ የስለላ ማዕከል የተከፈተው ጣሊያን በአፍሪካ ቅኝ ግዛት እንድትይዝ ያስቻላት ነው። ምኒልክ ስለ ኤርትራ ብቻ ሳይሆን ሊቢያም ሶማሊያም በኢጣሊያ ቅኝ ግዛት እንዲወድቁ ምክንያት ነው። ምን ከዛ በኋላ ምናልባት አጼ ምኒልክን በምናይበት ወቅት የውጭ ቴክኖሎጂን የራስ ከማድረግ ይልቅ የውጭ ማተኞችን መጠቀም እንዳቅጣጫ ወስደው ነው የሞከሩት። የህብረተሰቡን መሰረታዊ አወቃቀር ፊውዳላዊ አወቃቀር ሳይቀየር አንዳንድ ቅብ ነገሮች የዘመናዊነት ቅብ ነገሮች የወሳሰዱበት ሁኔታ ነበረው። ይሄ በመሰረቱ ሳይቀየር ነው ለደህነቱ እየተባባሰ እየከፋ ሄዶ የመበታተን አደጋ ሁለተኛው ምንጭ ደህነቱ ነበር ማለት ይቻላል። ምኒልክ ንጉሰ ሸዋ፣ ተክለ ሃይማኖት ንጉሰ ጎጃም፣ ሌሎች ነገስታትም በተለያዩ አካባቢዎች ለመሾም ሐሳብ ነበራቸው ይሄ ካደረጉ በኋላ። ነገር ግን እነዚህ የሾሟቸው ሰዎች ከግብጽ፣ ከጣሊያን፣ ከደርቡሽ ጋር ተሻርከው አጼ ዮሐንስን እየወጉ ኢትዮጵያ እንድትበታተን አድርገዋል። ኤርትራ የሚባል አገር የተፈጠረው በጦርነት አይደለም፣ በደብዳቤ በጥሪ ነው። ይሄ ታሪክ ካልተቀበል የጋራ ታሪክ ሊኖረን አይችልም። እኛ ፈርተን እየተገደል ታሪካችሁ ይሄ ነው ተቀበሉ ተብለን ይዘነው የቆየነው ነገር የኢትዮጵያ ሕዝቦች ታግለው ያንን አስከፊ የሆነውን አመለካከት ካስወገዱ በኋላ ይህንን የጋራ ያልሆነውን ታሪክ ይዘን እንቀጥላለን ማለት ዘበት ነው። ይህን ለመቀየር የተለያዩ ሙከራዎች ተደርጓል። ለምሳሌ ከአጼ ቴዎድሮስ ጊዜ ብንጀምር፣ አጼ ቴዎድሮስ ስልጣን የያዙበት ጊዜ በጃፓንም እንደዚሁ ማዕከላዊ መንግስት ተጠናክሮ መውጣት የጀመረበት ወቅት ነበር። የጃፓን የህዳሴ ጉዞ ተሳክቷል። የአጼ ቴዎድሮስ ጊዜ አልተሳካም። አገሪቱን አንድ ለማድረግ የወሰዱት አማራጭ ማስገበር ነው በጦርነት እና ባዶ እግራቸውን ከጫፍ ጫፍ ሲሮጡ ነው የከረሙት። አንድ ጊዜ ብቻ ነው በጦርነት የተሸነፉት፣ የመጨረሻው ጊዜ። ሌሎቹ ተሳተፉባቸውን ጦርነቶች በሙሉ አሸንፈው ነገር ግን ያሰቡትን ሳያሳኩ ነው የሄዱት። እናም የአንድነታችን ምንጭ መሰረታችን ምንድን ነው የሚለው ላይ የተሟላ ግንዛቤ ሳይያዝ፣ የተስተካከለ መፍትሄ ሳይያዝ ቆይተን መጨረሻ ላይ የመበታተን አደጋ ሊመጣ የቻለበት ሁኔታ ተፈጠረ ማለት ነው። ሌላው በተመሳሳይ ጊዜ ጃፓኖች አንድነታቸውን አጠናክረው የክልሎቹ ከበለጸጉት ሀገሮች ምን ያህል ወደ ኋላ ቀርተው እንደሚገኙ አይተው አጥንተው ሰዎቻቸውን አውሮፓ ልከው ምንድን ነው ችግራችን፣ ሌሎቹ በቴክኖሎጂ እንደዚህ ሊመጥቁ የቻሉት በምንድን ነው ወዘተ ብለው አጥንተው አማራጭ የልማት አቅጣጫ ቀይሰው
ሁሉ ነገር ተተው በልማት ላይ ተከረው የሚንቀሳቀሱበት ሁኔታ ተፈጠረ። እና ፈጥነው ከመራባን ኩል መራመድ የሚችልበት ሁኔታ ፈጠሩ። እና ትክክለኛ የልማት አቅጣጫ የችግሩን ምንነት በትክክል ተገነዘቡ፣ መፍትሄውንም በትክክል ተገነዘቡ። በእኛ በኩል የልማት አቅጣጫዎቹ ወጣ ገባ የሚሉና ወጥነት ያልነበራቸው የራሳቸው ስህተት የነበራቸው ናቸው። አጼ ቴዎድሮስን በመንስድበት ወቅት ኢትዮጵያን አንድ የማድረጊያ መሳሪያቸው የጦር መሳሪያ የነበረ ከመሆኑ ጋር ተያይዞ የስልጣኔ መላካቸውም የጦር መሳሪያ መስራት ነበር በአገር ውስጥ። እና የጦር መሳሪያ ለመስራት ለመጀመሪያ ጊዜ ሙከራ ያደረጉትና መድፍ የሰሩት ወይም ያሰሩት እሳቸው ናቸው። ያቅጣጫ አልሰራም። ንጉስ ምኒልክ ሸዋዊ አመለካከት እንጂ ኢትዮጵያዊ አመለካከት አልነበራቸው። የሸዋ ስርዓት ከስብስቴ ነጋሲ ጀምሮ ለመቶ 50 ዓመት ያህል ተነጥሎ የቆየ ክልል እንደመሆኑ መጠን ኢትዮጵያን እንደ ተወዳዳሪ አገር እንጂ ራሱን ኢትዮጵያ ውስጥ የሚከት አመለካከት አልነበረውም። በዚህ ምክንያት ንጉስ ምኒልክ አጼ ዮሐንስን ከተለያዩ ጠላቶች ጋር ተሻርኮ በመጣል የሸዋን ልዕልና ለማስፈን ነበረ ሲታገል የነበረው። ከጣሊያን ጋር በአባ አማስያስና በኮንተ አንቶኒሊ በኩል አንኮበራ አካባቢ ልጥ ማረፊያ የሚባለው የስለላ ማዕከል ከፈተላቸው ለጣሊያኖች። ልጥ ማረፊያ ላይ የስለላ ማዕከል የተከፈተው ጣሊያን በአፍሪካ ቅኝ ግዛት እንድትይዝ ያስቻላት ነው። ምኒልክ ስለ ኤርትራን ብቻ ሳይሆን ሊቢያም ሶማሊያም በኢጣሊያ ቅኝ ግዛት እንዲወድቁ ምክንያት ነው ምኒልክ። ጣሊያኖች ራሳቸው ምኒልክ ልጥ ማረፊያ ስለሰጠን ትራቨርስ የሚለው ልጥ ማረፊያ ስለሰጠን እዚያ ሁነን የቅኝ ግዛትን ጥቅም ለማጥናትና ለማወቅ አስችሎና ነው የሚለው ትራቨርሲ። አጼ ዮሐንስ ሲሞቱ ምኒልክና ጣሊያን አጼ ዮሐንስ ብቻ ይወገዱልን እንጂ የእናንተን ፍቅር ዘላቂ መሆኑን ካወቅኩ ይቅርና እናንተ የጠየቃችሁኝ መሬት ሌላም መሬት ለመስጠት ዝግጁ ነኝ ነው ያለው ምኒልክ። ሰሜን ኢትዮጵያን እንደ ራሱ አገር አድርጎ አያየም። ጥያቄ ውስጥ መግባት የለበትም፣ ይሄ ግልጽ ነው። ተክለ ጻድቅ መኩሪያ መጽሐፉ ላይ የምታገኘውም አጼ ዮሐንስና ኢትዮጵያ አንድነት ምለው የአጼ ምኒልክ አመለካከት በሐረር፣ በአርሲ፣ በባሌ፣ በወላይታ በለምለሙ አገር እንጂ ምድረ በዳ በሆነው በሰሃጢ በዙላና በዶጋሊ እንደነ አጼ ዮሐንስና እንደ አሉላ አልነበሩም ምድረ በዳውን የሚፈልጉት ይላል። ትግራይ ትግርኝ የሚባል አንድ ህዝብ ነው። በዚህ ዘመን ነው የተጀመረ አንድ ህዝብ ነው። ይህ ህዝብ ወገቡ ላይ ካልተቆረጠ የሸዋ ልዕልና አይረጋገጥም። አንድርዜ ባርቲንስኪ የሚባሉ ታሪክ ጸሐፊዎችም የሚሉት የሸዋ ስርወ መንግስት ህላ ወታደራዊነት ባይኖርም በደርግ ጊዜ ወታደራዊ አገዛዝ ከመሆኑ ጋር ተያይዞ ስልጣኔውን በጦር መሳሪያ ነው የለካው እና አንድነትን በጉልበት ነው ለማስፈጸም የሞከረው። ሌላው ቀርቶ የጦር መሳሪያ ፋብሪካ እዚህ ሲያቋቁም የጦር መሳሪያ ፋብሪካው ስም አጼ ቴዎድሮስ የመጀመሪያውን የጦር መሳሪያ ፋብሪካ ያቋቋሙበት መንደር ስም ነበር የሰጠው። እና ፈረንጆች አንድ ታሪካዊ ስህተት ሲፈጸም መጀመሪያ ትራጀዲ ነው፣ ሲደገም ቀልድ ይሆናል፣ ኮሜዲ ይሆናል ይላሉ። የመጀመሪያውን ስህተት አጼ ቴዎድሮስ ሲፈጽሙት ትራጀዲ ነው የነበረው፣ አሳዛኝ ክስተት ነው የነበረው። ደርግ ሲፈጽመው ከቀልድም የባሰ ነው የነበረው። ሁለተኛው የተስተካከለ ልማት አቅጣጫ ከመቀየስም አኳያ ደርግ የተከተለው መንገድ ይኸው ነው። የህብረተሰቡን አወቃቀር ለመቀየር ሞክሯል። ነገር ግን እንዲተካ ያስቀመጠው አቅጣጫ የህብረተሰቡን የመስራት የፈጠራ ችሎታ ነጻ የሚያወጣ በሙሉ አቅም የሚጠቀም ሳይሆን
ያው የወታደር ግራቀኝ ሰልፍ የሆነበት ሁኔታ ነው የነበረው። በተዛዝ በቀጭን ተዛዝ እና በመሳሪያ የሚፈጸም የልማት አቅጣጫ ነው የነበረው ሁለቱም አልሰሩ እና ተስፋ የተደረገለት ጉዳይ ያው መልሶ የድሮውን ስህተት በከፋ መልኩ በመድገም አገሪቱን ወደ ጥፋት ጫፍ አድርሷት ነበር ማለት ይቻላል። ምናልባት የሥርዓቱ አንድ ችግር እንዳለ ሆኖ የአመጾቹ የተቀናጀ አለመሆን አስተዋጽኦ አልነበረውም? እንግዲህ ሲጀመር የተቀናጀ አመጽ አልነበረም። አለመቀናጀቱ ሥርዓቱን ለመገርሰስ የነበረውን ጉልበት ይቀንሰዋል። ነገር ግን ከዛም በላይ መሰረታዊ የሚመስለኝ ሁለቱ መሰረታዊ ጥያቄዎች የኢትዮጵያ ከ80 በላይ ቋንቋ የሚናገር የተለያየ ሃይማኖት ያለው ህዝብ ከልቡ በመነጨ ፍላጎት አንድ አድርጎ ወደ አንድ አቅጣጫ ለመምራት የሚያስችል የፖለቲካ ስርዓት የመፍጠር እናም ድህነትን በብቃት የመዋጋት ሁለቱን እነዚህን መሰረታዊ ጥያቄዎች በተገቢው መንገድ ሊመልስ የሚችል አመራር በወቅቱ አለመፈጠሩና ይሄን እስኪፈጠር ድረስ የራሱ ጊዜ መጠየቁ ዋናው ምክንያት ይመስለኛል። ከይኩና አምላክ ጀምሮ እስከ ደርግ ውድቀት ያለው አመለካከት አንድ ነው። ስለዚህ ያ ስርዓት አሁንም በስልጣን ላይ የሌለ ቢሆንም የበላይነቱ አመለካከት አሁንም እንዳለ ነው። ይሄ መቀጠል የለበትም። ይሄ የተቀላቀለ ነገር ነው። በአንድ በኩል እንደ ማንኛውም ዜጋ በጣም አዝናለሁ፣ አፍራለሁ፣ ውርደት ነው። የላሊበላ ውቅር ቤተ ክርስቲያን የዛሬ 1000 ዓመት ገደማ የሰራ ህብረተሰብ አርሶ መብላት አልቻለም። የአክሱም ሀውልትን የዛሬ 2000-3000 ዓመታት መገንባት የቻለ ህብረተሰብ አርሶ መመገብ አልቻለም። ቢያ በጣም አሳዛኝ ነው፣ አዋራጅ ነው። ከይኩና አምላክ ጀምሮ እስከ ደርግ ውድቀት ያለው አመለካከት አንድ ነው። ስለዚህ ያ ስርዓት አሁንም በስልጣን ላይ የሌለ ቢሆንም የበላይነቱ አመለካከት አሁንም እንዳለ ነው። ይሄ መቀጠል የለበትም።